አሁን ኢትዮጵያ ካለችበት ሁኔታ ለማስወጣት የሚጠበቅባቸውን ሁሉ ለማድረግ ዝግጁ መሆናቸውን የቀድሞ የኢትዮጵያ ሰራዊት የድጋፍና ልማት ማህበር አስታወቀ። ማህበሩ ዛሬ በሰጠው መግለጫ ሀገር ከገጠማት ፈተና እንድትወጣ ለቀድሞ የኢትዮጵያ ሰራዊት መንግስት ያደረገውን ጥሪ በመቀበልና አስፈላጊውን መስዋዕትነት ለመክፈል ጥሪውን መቀበላቸውን አስታውቀዋል። የማህበሩ ፕሬዚደንት አምሳ አለቃ ብርሃኑ አማረ ለሀገር በመዝመትና በሚፈለገው ቦታ ላይ አስፈላጊውን ድጋፍ ለማድረግ በወኔና በቁጭት መነሳታቸውን አስታውቀዋል። 292 ቅርንጫፍ በኢትዮጵያ ደረጃ ያሉት ትልቅ ማህበር ነው። ይሄ ማህበር ሰራዊቱ የመጣለትን እድል ወይም አዋጅ በአግባቡና በስርዓት ተጠቅሞ ስለ ሀገሩ ሲቆጭና ሲንገበገብ የነበረበትን ስሜቱን መወጣት እንዲችል ይህ ተቋም ደግሞ የተሰጠውን አዋጅ ወይም መመሪያ በዛ ህግና አግባብ መሰረት ሁሉም ሰራዊት በያለበት በተሰጠው እድል ተጠቃሚ እንዲሆን ተቋማችን የበኩሉን አስተዋጽኦ ለማድረግ መዘጋጀትን በዚሁ አጋጣሚ ለመግለጽ እወዳለሁ። መንግስት ባስቀመጠው አሰራር መሰረት ለመሳተፍ መወሰናቸውን የተናገሩት ፕሬዝደንቱ፣ ነገር ግን እድሜ ሳይገደብ ለሀገር መስዋዕትነት ለመክፈል ቁርጠኛ መሆናቸውን ጨምረው ገልጸዋል። የተሰጠው የእድሜ ሁኔታ ህጉ በወጣው አግባብ መሰረት ተፈጻሚ መሆኑን አስፈላጊ ነው ብለን እናምናለን። ይህም ህግ እንዲፈጸም በጋራ በርብርብ ሀገርን መርዳት ሀገርን መጥቀም ነውና ከዚህ አንጻር ተቋሙን የመከላከያ ሚኒስቴርን ተቋማችን ወይም ማህበራችን ደግፎ አስፈላጊውን እንቅስቃሴ ሁሉ ለማድረግ ዝግጁ መሆኑን እየገለጽኩኝ፣ ነገር ግን ከ55 በታች ያሉት ከወታደር እስከ ሻለቃ ባሻ ድረስ መስመራዊ መኮንኖች ከ55 እስከ 60 ድረስ ከፍተኛ መኮንኖች ከ60 እስከ 64 የሚለውን በተንተራሰ መልኩ ይህንን አዋጅ ተጠቃሚ በመሆን እንቅስቃሴያችንን በዚህ መልኩ አጉልተን ለመሄድ ያለንን ቁርጠኝነት በዚህ አጋጣሚ አጽንኦት ሰጥቼ እየገለጽኩኝ፣ ነገር ግን ከዚህ በላይ ያለን ወይም ከዚህ በላይ ያሉ ከእድሜው ገደብ በላይ ያሉ የሰራዊት አባላቶች በኬላ ፍተሻ ጥበቃ ቦታ፣ በትልቅ የመንግስት ድርጅቶች፣ በተቋማት አስፈላጊ ናቸው ብሎ መንግስት በሚያምንባቸው ቦታዎች ይህንን ከቨር ሊያደርጉ የሚችሉ የሰራዊት አካላቶችም እንዳሉ፣ በዚህም ደግሞ ብንጠየቅ ፈቃደኛ መሆናችንን ይህንንም ሀሳብ በዚሁ እየሰጠን